Tenez ce que Romain, que vous savez par et le temps que pour le sens de la voix et sous ce azur, et que vous avez de ce marie, et vous avez une masque qui a été un peu de la caméra, et vous avez une autre chose qui a été un peu de la caméra, et vous avez une autre ጌታ አስቶ ተፈጥራሉ ይባከላሉ በጣም የሞደው አገልጋይ ነው በዚህ ደግሞ ትምህርት ደግሞ በሷል ወለም ጌታ ስለደቀቀ ህይወቴን ደግሞ አጫ ስላሰረሰልኝ እግዚአብሔር ዘመኑ ህይወቱን ትራው ሁሉ ይባከላሉ በዚህ በተረፈ ደግሞ ሌሎች ደግሞ ይሄንን ትምህርት እድሩን ያላገኛችሁ ያስለቀማችሁ በዚህ በቀሩ በሚለው ስለታችሁ ነው ማጥራታችሁ ጨጋሩ ጠይባቸው ይወታችሁ የናንተ ቢለውታል የናንተ መጣጫችሁ ይቀየራል ኢየሱስ ክርስቶስ ጌታ በዚህ ደግሞ ካለና ደግሞ ይባታረካል የለምሳል በሙሉ አደግሚላ አባቶስ ተባረክ ሃሌሉያ ኢየሱስ ክርስቶስ ጌታ ወዳጆቼ ንጽህ ቃል ጸጋ ክርስቶስ ከመታነጽኩም ሙሉ እምነት አለውና ንጽህ ቃል ጸጋ ፍልጠት ስትደልዩ ኬብሮን ሚኒስትሪ ስኩል @gmail.com በመጽሐፍ ናይ መስገባ ሀበሬታ ክትረክቡ ወይ አብታህት ዘሎሊን በመጥቃም ትምርት መጽሐፍ ቅዱስ ከትምስገቡ ከመትኸሉ እንደሐበርና ከሞድማ አርብን ቀዳምን ናይቃል አምላክ ትንቢት ምንጋፍን ፎውስን አገልግሎት ለዘሎና አብዛብ ስክሪን ዘሎ አድራሻ ገርኩም በአካል መጽሐፍ ከተካፈሉ በክብሪ ንቀድም ከምኡውን በሐዋሪ ሐነሽ ምስተዳለው መጽሐፍትን ሲዲታትን ንምርካብ በዛብ ስክሪን ዘሎ ቴሌፎን ቁጥሪ ይርከቡና እዚህ ናይ ጸጋ አገልግሎት ናብዙሐት መታንክ በጽህ እጃምኩን በመርካት ተፋል እዝበረኸት ክትኮኑ እትደልዩ ናይዚ ሚኒስትሪ ፓርትነርሺፕ ወይ ሐቢርኩም አየት መታንክ ክትኮኑ አብ ኬብሮን ፓርትነርሺፕ @gmail.com ለምጽሐፍ ወይ በዚህ አብ ስክሪን ዘሎ ቴሌፎን ለኸቡና ንስኻትኩም ብሩሃት ይሁን።